ሰላም ጤና ይስጥልኝ በመላው ዓለም ሆናችሁ በተለመደው መልኩ ይህንን ፕሮግራም ለመከታተል እዚህ እኔ ገጽ ላይ የታደማችሁ ኢትዮጵያውያንና ኢትዮጵያውያት ከሁሉ አስቀድሜ እንኳን እግዚአብሔር ለዚህ ሰዓትና ደቂቃ ይህንን ተጨማሪ ቀን እንድንተነፍስ እስትንፋሳችን እንዲኖር አድርጎና ፈቅዶ ወደዚህ ስፍራ አገናኘን ለማለት እወዳለሁ እግዚአብሔር ባይፈቅድ እግዚአብሔር ባይል በዚህ ቀን እኔና እናንተ ተገናኝተን ፊት ለፊት መገናኘት አንችልም ነበር ሌላው ቀርቶ አሁን ባለው ዓለማዊ ነባራዊ ሁኔታ በኮሮና ቫይረስ 26 ሚሊዮን 5220 ሰው በላይ ተይዟል ከነዚህ ውስጥ ከ874 ሺህ ሰው በላይ ህይወቱን አጥተዋል በሀገራችን ኢትዮጵያ የኮሮና ስርጭት ከሚገመተው በላይ እያደገ መሆኑ አጠያቂ አይደለም 55213 ሰዎች በምርመራ በተገኘውና በምርመራ በተደረሰበት ብቻ 55213 ሰዎች በኢትዮጵያ ውስጥ የኮሮና ቫይረስ የተገኘባቸው ሲሆን 856 ደግሞ ህይወታቸውን አጥተዋል እንግዲህ ይሄን ካልኩ በኋላ ለምንድን ነው በማህበራዊ ሚዲያ ውስጥ በስፋት ገብተን እንድንነጋገር የምንገድደው ለምንድን ነው ካለን ሰዓት አብቃቅተን ሁላችን በዚህ ማህበራዊ ሚዲያ የምንገናኘው ስንል እንዳለመታደል ሆኖ ኢትዮጵያ ምሁራን አሏት ለማለት በማስደፍርበት ደረጃ ላይ ነው የምንገኘው የኢትዮጵያ ምሁራን አብዛኛው ዩኒቨርሲቲ ውስጥ ይመርቃል ይመረቃል ሰቅሎ ይወጣል ሰቅሎ ከጨረሰ በኋላ ለማስተር ሲገባ አንድ ፊልድ ይዞ ይማራል ከዛ ፒኤችዲውን ይቀጥልና አንድ ርዕሰ ጉዳይ ላይ ብቻ ያጠናል እሱንም በሚገባ ሳያውቅ ይጨርሳል ከዛ በኋላ ግን ወደ ጎን ያለውን እድገት ስንመለከት የተለያዩ ዘርፎችን ማጥናት ቢያንስ ቢያንስ የትኛውም የሶሻል ሳይንስ ብቻ ሳይሆን የናራል ሳይንስ ተማሪ ኢንትሮዳክሽን ቱ ሳይኮሎጂ ኢንትሮዳክሽን ቱ ሶሲዮሎጂ ኢንትሮዳክሽን ቱ ፊሎዞፊ ኢንትሮዳክሽን ቱ ሎ የሚባሉ መሰረታዊ የሆኑ ኢንትሮዳክሽን ቱ ሂስትሪ እነዚህ ነገሮች ስለ ሀገሩ ጂኦግራፊ ኢንትሮዳክሽን ቱ ቤዚክ ጂኦግራፊ ሳያውቅ በእድር በማህበር በተለያዩ አይነት አውዶች ውስጥ ሳይሳተፍ ቅርብ ባሉ የመንግስት አደረጃጀቶችና መዋቅሮች ውስጥ ምንም አይነት አስተዋጽኦ ሳያደርግ በቀጥታ በዛው ዘርፍ እያስተማረ ስለሚቀጥል እድገቱ እንደ ሸንበቆ ይሆናል ይሄ ደግሞ ምሁር የሚለውን አጠቃላይ ገጽታ እንዳይላበስ ያደርገዋል አብዛኛው ከዚህ ወጣ ያሉ እጅግ በጣም የተሻሉ ለብዙዎቻችን ሊያስተምሩ የሚችሉና አራ የሆኑ ምሁራን መኖራቸው ግን የሚካድ አይደለም ዛሬ መሰረታዊ የሆነ ጉዳይ ይዤ የመጣሁት የገዳ ስርዓት በኢትዮጵያ ውስጥና ከገዳ ስርዓት ጋር ተያይዞ ደግሞ ሌሎች ፖለቲካዊ ትኩሳቶችን በምን መልኩ እናያቸው እንዴት እናብርዳቸው ችግሮቹ ምንድናቸው የሚለውን እንጀምራለን በመጀመሪያ የምጀምረው ለዛሬ መነሻ ያደረግኩት የገዳ ስርዓት ነው የገዳ ስርዓትን በተመለከተ መራራ እውነት በኢትዮጵያ ታሪክ በሚለው መጻፌ ከ33 ገጽ በላይ የሰጠው ሲሆን 191 ገጽ ላይ ግን ገጽ 191 አንድ አንቀጽ ብቻ ምን ብዬ እንዳስቀመጥኩ ላሳያችሁና ልጀምር የገዳ ስርዓት በስፋት እንዳይታወቅ በማድረግ በኩል የኦሮሞ የዘውግ ልሂቃን በመጀመሪያው ረድፍ ይሰለፋሉ የገዳ ስርዓት እንዳይታወቅ በማድረግ ረገድ የኦሮሞ የዘውግ ልሂቃን በመጀመሪያው ረድፍ ይሰለፋሉ ወገንን ከወገን ለማናከስ ከሚረጩት መዋለ ነዋይ ለጥላቻ ከሚያባክኑት አእምሮና ለማለያየት ከሚያፈሱት ጉልበት ለተንኮል ከሚያመነጩት ጥላቻ አንድ አስረኛ ያህሉን የገዳ ስርዓትን ለማስተዋወቅ ቢሰሩ ኖሮ ቱሉዱ ላይ ምን ያህል ለውጥ ማምጣት ይቻል እንደነበር ሲታሰብ ያስቆጫል አሁንም ስላረፈደ ክፋትን በጅምላ አምርቶ በችርቻሮ ከማከፋፈል የየማህበረሰባችንን ታሪክ በፍቅር ገበያውተን መሸጥ ብንችል የተትረፈረፈ ሰላም እናገኛለን ይላል እንግዲህ ገጽ 91 ላይ ይሄ የመራራ እውነት በኢትዮጵያ ታሪክ የሚለውን መጻፌን አይታችሁ ስለ ገዳ ስለ ዋቄፍና 33 ገጽ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ በአማርኛ ቋንቋ የገዳ ስርዓትና የዋቄ ፈናን አጠቃላይ አስተምሮ በማስተዋወቅ ረገድ መራራ እውነት አንጋፋው እና ብቸኛው ነው ብዬ በድፍረት መናገር ይችላለሁ እዚህ ጋር የገዳ ስርዓት መሰረታዊ ችግር የሚሆነው ምንድን ነው የኦሮሞ የዘውግ ልሂቃን የገዳ ስርዓትን ለማስተዋወቅ የገዳ ስርዓትን ለመሸጥ የገዳ ስርዓትን በማህበረሰብ ውስጥ እንዲሰርጥ ከማድረግ ይልቅ ረጅሙን ሰዓት የሚያውሉት ለጥላቻ ነው ሲጀመር ስለ ገዳ ስርዓት እውቀቱም ብቃቱም የላቸው ስለ ገዳ ስርዓት በሚገባ አጥንተው ያስቀመጡልን ኤርትራዊው ፕሮፌሰር አስመሮም ለገሰ ናቸው ገዳ ስሪ አፕሮች ቱ ኦፍ አፍሪካን ሶሳይቲ እና ዘኦሮሞ ዲሞክረሲ የሚል ሁለት መጽሐፍ በማዘጋጀት ገዳን በማስተዋወቅ ረገድ እኚህ ሰው ታላቁና የመጀመሪያው ናቸው ኦኬ ለምንድን ነው የገዳ ስርዓት እንዳይታወቅ የሆነው የገዳ ስርዓት ዲሞክራሲያዊ ነው ወይስ አይደለም የሚለው ላይ ከመነጋገራችን በፊት የገዳ ስርዓት በራሱ ኢትዮጵያውያን የኔ ስርዓት ነው እንዲሉ የኢትዮጵያ ታሪክ በሙሉ የጋራችን ነው የሚል ግንዛቤ መያዝ አለበት የእኛ ምሁራን መሰረታዊ ችግር የዓለምን ታሪክ ድባብ አይከተሉም ለምሳሌ የአፍሪካ ሀገራት ከቅኝ ግዛት ነፃ የወጡት በቅርብ ጊዜ ነው ግብፅ በ1922 ኖሚናል ኢንዲፐንደንስ አግኝታ ከብሪቲሽ ቅኝ አገዛዝ ግን ነፃ የወጣችሁ በ1956 ነው 17 የአፍሪካ ሀገሮች ከቅኝ አገዛዝ ነፃ የወጡት በ1960 ነው ከዚህ በኋላ ነው የተጋጠሙት አይተዋወቁም አምጥቶ የአፍሪካ ሀገሮችን በተለያዩ ሀገሮች ውስጥ ናይጄሪያ ጋና ታንዛኒያ ኬንያ እያለ የለበዳቸው ቅኝ ግዛት ነው በሚገርም ሁኔታ ግን በአንድ ካርታ ውስጥ የሚገኙ የናይጄሪያ ከሶስት መቶ ያላነሱ ቋንቋ ተናጋሪዎች የጋና የቱኒዚያ የተለያዩ የአፍሪካ ሀገሮች ከቅኝ ግዛት በኋላ ከወጡ ወዲ የመጣውን ታሪክ አይደለም የጋራ ታሪካችን ነው ብሎ የሚወስዱት መላውን በዛ የቆዳ ስፋት ውስጥ ያለ ታሪክ የጋራ ታሪካችን ነው ብሎ ይወስዳሉ ኢራቅ ዛሬ ባለው ሁኔታ ተጠፍጥፍ አልተሰራችም በረጅም ዘመናት ሂደት ምታ በቅኝ ግዛት ነው ይህን ካርታ ያገኘችው ነገር ግን የሜሶፖታሚያም ታሪክ ይሁን የባቢሎንም ታሪክ ሌላውን ትይዛለች ትልቋን ሀገር እንውሰድ አሜሪካ አሜሪካ እኮ ወደ አለም ገጽ መታ አንድ ሀገር ለመሆን ገና የተሰባሰበችው አሁን በአስራ 8 ክፍለ ዘመን አሜሪካ 33 የሆነችው አሁን 50 ግዛት ነው 33 የሆነችው ከ19ኛው ክፍለ ዘመን አጋማሽ በኋላ ነው ሀምሳ የሞላችሁ ደግሞ በቅርብ ጊዜ ነው ነገር ግን የአሜሪካ ታሪክ ሲጻፍ የሁሉም ታሪክ ነው መጀመሪያ እዚህ ላይ እንተማመናለን ወይ የመ 5 ዓመት ታሪክ አለን ካልክ ሌላው ኢትዮጵያዊ 79 ማህበረሰብ ስለ ኦሮሞ ገዳ ስርዓት ለምን እንቁጣጣ ሳይሆንም የመማር ግዴታ የለበትም ብቻ ሳይሆን አይፈልገውም መጀመሪያ የገዳ ስርዓት በስርዓተ ትምህርት ውስጥ መግባት አለበት ብዬ በአደባባይ በመጽሐፍም ራሴ ክፍል ውስጥ ከሲቪክስ ጋር አያይዘ በማስተማርም በሥነ ምግባርና ሥነ ዜጋ ትምህርት አልገባም ብዬ በመለፍለፍም በመወትወትም የመጀመሪያው ቁንጮ ሰው ነኝ ብል ማገነን አይደለም ነገር ግን መሰረታዊ ችግር ምንድን ነው መጀመሪያ በኢትዮጵያ ታሪክ ዙሪያ አልተግባባንም መለስ ዜናዊ የአክሱም ሀውልት ለወላይታው ምኑ ነው የሚል አስተምሮ አስተምሮ የመለስ ዜናዊ ልጆች እነ ህዝቅኤል ገቢሳ እነ ጸጋይ አራርሳ እነ ገመቹ መገርሳ የህወሀት ነ ጸሐፊዎች መለስ በሚለው መሰረት የአክሱም ሀውልት ለወላይታ ምኑ ነው የሚል አስተምሮ ነው ያላቸው ስለዚህ የገዳ ስርዓት ለሌላው ኢትዮጵያዊ ምኑ ነው ብለን እንጠይቃለን እንደኔ አረዳድ ግን እንደኔ እውነት ግን የገዳ ስርዓት የሁሉም ኢትዮጵያዊ ስርዓት ነው የአቴንስ ዲሞክራሲ የመላው ግሪካዊ ዲሞክራሲ እንደሆነ ሁሉ ልባርጉ አቴንስ ደጋግም ያንስቻለው አንድ መንግስታዊ ከተማ ብቻ ናት ከግሪክ ውስጥ ግሪኮች ከተጋጠሙ በኋላ ግን የአቴንስ ዲሞክራሲ የእኛ አደለም አላሉም። አለም የሚያውቀው የአቴንስን ዲሞክራሲ የግሪክ ዲሞክራሲ ብሎ ነው ስለዚህ የገዳ ዲሞክራሲም የሁላችንም ዲሞክራሲ ነው ይሄን ካልኩ በኋላ ግን መሰረታዊ የሆነ ማነሳው ነገር አለ አንደኛው የኦሮሞ የዘውግ ልሂቃን የዘውግ ልሂቃን ሊበራሎቹ አይደሉም ኢትኖ ናሽናሊስት የሆኑት በፓሮኪያል አውትሉክ በሰፈር ጠበው የሚያስቡት የገዳ ስርዓት እንከን የለሽ እንከን አልባ እንደሆነና በተለየ መልኩ ስለው ለማቅረብ ይሞክራሉ በሌላ በኩል ግን የሰለሞናዊ ስሮ መንግስት የሚሉትን ስርዓት ግን ጥላሸት ለመቀባትና አንዱንም በጎጎን ለማንሳት አይሞክሩም መሰረታዊ ችግር በሌላ በኩል የአማራና የትግራይ የዘውግ ልሂቃን በዋነኛነት ሶስቱ ላይ ማተኩረው ሌላው ማህበረሰብ በዚህ እሰት አገባ ውስጥ ስለሌለና የራሱን ስራ እየሰራ ስላለ ነው ከአማራውና ከትግራይ የሚወጡ የዘውግ ሊቃን ደግሞ በተመሳሳይ ሁኔታ የገዳ ስርዓት ውስጥ ያለውን መሰረታዊ የሆነ የዲሞክራሲያዊ ባህል የዲሞክራሲ እሴት የዲሞክራሲ ተሞክሮ አላይም አልሰማም አልናገርም ከማለት ባለፈ ለማጠልሸት የሚሄዱበት ርቀት ያሳፍራል ያሳዝናል መነሻው ገዳ ገዳይኔ አይደለም ከሚል ነው መጀመሪያ ግን ችግሩ የሚነሳው ኬት ነው ኢትዮጵያ ውስጥ ያለው የትኛውም ታሪክ የጋራ ታሪካችን ነው ብለን ካለመቀበል ድንዙዝነት ነው የሚነሳው የጢያትክል ድንጋዮች የኮንሶ አስራረ ዘዴ የላሊበላ ፍልፍል አብያተ ክርስቲያናት የአክሱም ሀውልት የጥምቀት በዓል የመስቀል ደመራ በዓል የኢሬቻ በዓል እነዚህ ሁሉ በዩኔስኮ ቢመዘገቡ የኢትዮጵያ ተብለው ነው የሚመዘገቡት ትልቁ ችግራችን ትልቁ ችግራችን በሱ መጀመሪያ አስምሬ ሊጀምር ይሄ አንድ መቶ አስር የማይሞላ ኢትዮጵያን የሚያምሰው ኃይል መጀመሪያ ወደ ውይይትም ወደ ንግግርም ከመግባቱ በፊት ሰማንያ እጅ አርሶ ላይ እንደሚደራደር አያውቅም ከኢትዮጵያ ህዝብ ትልቁ ሰማንያ እጅ ማለት እኮ ከአስር ሰው ስምንቱ ማለት ነው አርሶ ነው ይሄ አርሶ አደር በሰላም ነው የሚኖረው ስምንቱ እጅ ከአስሩ ሰው ስምንቱ ምንም አይነት ችግር የለበትም አንተን እያበላ አንተን እየቀለበ በዛሬ ስድስት ሺህ ዓመት ማረሻ እያረሰ የኤሌክትሪክ ብርሃን ሳያይ ባለቤቱ አይኗ እየተጨናበሰ ጭራሮ እየለቀመ ጎርፍ ሲመጣ እየተወሰደ አንበጣ ሲመጣ እየተጠቃ በድርቅ እየተሰቃየ በረሃብ ሆዱና ጀርባው ተጣብቆ ነው ያለው አንድ ላይ ይሄንን እወቅ ውጭ ሀገር ያሉ ድንዙዛን ሀገር ውስጥ ያላችሁ ተቀባዮች እና ከፋፋዮች መጀመሪያ እጣም እትጣጣሉት በሰማኒያ እጅ አርሶ አደር ነው ቀጥሎ ያለው አስራ አምስት እጅ እኔን ጨምሮ የሚፈልገውን አይበላም ልጆቹን የሚፈልገው ትምህርት ቤት ውስጥ አያስተምርም የሚፈልገው መሰረታዊ ፍላጎት እኮ ነው ምግብ የምፈልገውን አይነት ምግብ አልበላም እኔ እውነቱን ለመናገር የምፈልገው ምግብ የምፈልገው ቦታ ላይ መመገብ አልችል አቅሜ ስለማይፈቅድ ስለዚህ ከሰማንያ እጁ በተጨማሪ ደግሞ ማአት ድሃ የከተማ ህዝብ እጅግ በጣም ስራ ብዙ ስራ አጣለ ወጣቱ ከዩኒቨርሲቲ ከተመረቀ በኋላ አንገቱ እስኪላቀቅ ድረስ ማስታወቂያ ያ የሚውለው ስለዚህ የሚያነሳ ምሁር እዚቻ ሀገር ላይ የለም ወደላው ቦታ ከመሄዴ በፊት የ15 16 ዓመት ልጆች ገላቸውን እየሸጡ ነው ያለ ዕድሜያቸው ዕድሜ ቦልተው ባህር አቋርጠው እየሄዱ ከፎቅ ላይ እየተወረወሩ ነው በአረብ ሀገር ወጣቶች አንድ ቤት ውስጥ ታጉረዋል ውይይት ከመጀመርህ በፊት እነዚህን ጭንቅላት ውስጥ አስቀምጠህ ጀምር እነዚህን እኮ ነው መንግለን መጣ ያቃተን እነዚህን እኮ ነው አንቀበላችሁም የእናንተ ኪስ ማማ ያንሆንም እኔ የሞት ያንተን ልጆች አውሮፓ ውስጥ አላስተምርም እንቢ ልትል ይገባል ወደ ገዳ ስርዓት ወደ ምን ውይይት ከመግባታችን በፊት እምብየሁ የአንተ ልጅ ውጭ ሀገር እንዲማር የአንተ ኪስ እንዲሞላ አንተ በቢች ደር ፎቶግራፍ እየተነሳ እንድትለቅ እኔ አልሞትልህም በሉት ማረሚያ ቤት እስር ቤት ገብቶ እኮ አልጋ የሚያማርጥ ከቤተሰቦች ጋር በስልክ ልገናኝ የሚል ምቾቱን የሚፈልግ ልሞት ይችላለሁ ብሎ የሚፈራ እኮ ነው በአንተ ህይወት ላይ የሚቆምረው በአንተ ህይወት ላይ የሚያስቸግረው ስለዚህ በቃ ልንላቸው ይገባል መጀመሪያ ከዛ ወደ ገዳ ስርዓት ስንመጣ ሁለት የተንሻፈፉ ጽንፎች አሉ የገዳ ስርዓት ዲሞክራሲያ ነው ወይስ አይደለም ስንል ገዳ ምንድን ነው ራሱ ስንል በኢትዮጵያ ውስጥ የሚገኙ ከ 16 ክፍለ ዘመን መላ ኦሮሞ በፊት ከ 16 ክፍለ ዘመን በፊት መላው ኦሮሞ ከ 16 ክፍለ ዘመን ወደዚህ ባለው ጊዜ ግን ቦረናና ጉጂ ብቻ ያላቸው ስርዓት ነው መጀመሪያ መጀመሪያ ግልጽ መሆን ያለበት ገዳ ዛሬ አባ ገዳ የውሸት አባ ገዳ በየቦታው አለ አባ ገዳ የወለጋ አባ ገዳ የምናምን አባ ገዳ ሚል የሚያስቅ ተረትተረት የ አንደኛው ክፍለዘመን ትልቅ አለ የገዳ ስርዓት ያለው ዛሬ ቦረና ና ጉጃ አካባቢ ነው ይሄ ስርዓት ግን በወቅቱ የነበሩት ኦሮሞዎች በወቅቱ የነበሩ ጌዲዎች ሲዳማዎች ማህበረ ምጣኔ ሀብታዊና ዲሞክራሲያዊ አጠቃላይ ስርዓት ነው ይሄ ስርዓት የገዳ ስርዓት በመላው ዓለም ካሉ ስርዓቶች ጋር ሲወዳደር ምን ምን ጠንካራ ጎኖች አሉት ምን ምን ደካማ ጎኖች አሉት ማለት እንችላለን ሲጀመር የዓለማችን የዲሞክራሲ ተሞክሮ ተብሎ የሚጠራው የአቴንስ ዲሞክራሲ ነው የአቴንስ ዲሞክራሲና የገዳ ዲሞክራሲን ብናወዳድር በሁሉም አውዶች የገዳ ዲሞክራሲያዊ ስርዓት ከአቴንስ ዲሞክራሲያዊ ስርዓት ይበልጣል ይልቃል ይተልቃል ዝም ብሎ ሳይሆን በማስረጃ ላይ ተመስርተን ነው አንደኛ የተሳታፊዎችን ስብጥር እንመልከት በአቴንስ ዲሞክራሲያዊ ስርዓት ውስጥ የሚሳተፉት ሰዎች አምስት እጅ የማይሞሉ ከማህበረሰቡ ዜጋ የሚባሉ ወንዶች ብቻ ናቸው በኦሮሞ ገዳ ስርዓት በእኔ አጠራር በኢትዮጵያዊ ገዳ ስርዓት ግን ሁሉም እድሜው የደረሰ ሰው የገዳ ስርዓቱ አባል ስለሚሆን በተለያዩ ሁኔታዎች በሰዎች መካከል ምንም አይነት ልዩነት የለም የመጀመሪያው በደንብ ማስመር ያለብን አቴንስ ዲሞክራሲ ላይ አምስት እጅ ብቻ ሲሆን የሚሳተፈው በገዳ ዲሞክራሲ ግን መቶ እጅ ተሳታፊ ነው ይሄ በዓለማችን ላይ በኢሳ ብቻ ያለ እስካሁን ድረስ በደረስኩበት ቦታ አንዱ ነገር ነው በኋላ መጣበት ገዳ መሰጠት አለበት የለበትም በደንብ መጣበት በሚገባ መጣበት ከወዲሁም ተናግሬ ማለፍ ይችላሉ አሁን የገዳ ስርዓት በስርዓተ ትምህርት ውስጥ መግባት የለበትም የሚል አቋም አለኝ እሱም በደንብ ከነ አስረዳለሁ አንደኛው ይሄ ነው የተሳታፊ ስብጥር ሁለተኛ ጉባኤዎች አሉ የገዳ ጉባኤዎች የሚገርሙ ናቸው መጀመሪያ የኮራ ጉባኤ ይካሄዳል ፈር ደረጃ ከዛ የአአ ጉባኤ ይካሄዳል ሰፋ ያለ በተንቀሳቃሽ ማህበረሰብ ደረጃ አርብቶ አደር ስለሆነ ከዛ የጉሚ ጋዮ ጉባኤ ይካሄዳል የሚገርማችሁ ዓለማችን ዛሬ ያላት ዘመናዊ ዲሞክራሲ ያልደረሰበት ገዳ ዲሞክራሲ ውስጥ ግን ያለ እውነት አላሳያችሁ የሁላችሁም ስለሆነ እባካችሁ የአማራ ልጆች የትግራይ ልጆች የጉራጌ የጋምቤላ የቤንሻንጉል የውላይታ የሲዳ የሁላችሁም ኢትዮጵያውያን የጋራችሁ ስለሆነ ይሄ የጋራ ታሪካችን ስለሆነ በደንብ አድርጋችሁት ስለዚህ ሁሉም ሰው በገዳ ስርዓት ላይ ይሳተፋል በየደረጃው ውሳኔ ሲወሰን አሁን ዓለማችን ላይ ሲምፕል ማጆሪቲ በሚል ከተሰበሰበው ሀምሳ ፐርሰንት ግማሹ ማለት ነው ሲደመር አንድ ሰው ከወሰነ ይወሰናል። ልብ አርጉ ሀምሳ ፐርሰንቱ ቅሬታ እያለው ነው በአንድ ሰው ልዩነት ይወሰናል ሀምሳ ፐርሰንቱ ቅሬታ እያለው አሁን ያለው የአሜሪካ አሁን ያለው እንግሊዝ አሁን ያለው የስዊድን ዲሞክራሲ እንደው በፕሉራል ማጆሪቲ በአብዛኛው ድምፅ ደግሞ ይወሰን ከተባለ ስልሳ ስድስት እጭ ወይም ሁለት ሶስተኛው ከተናገረ አንድ ሶስተኛው ቅሬታ እያለው በግድ ይጸድቃል በገዳ ዲሞክራሲ ግን እንደሱ አይደለም 8 80 ፐርሰንት እስማምቶ 20 ፐርሰንት ባይስማማ 8 ፐርሰንት ወደ ቤት ሄዶ 20 ፐርሰንቱ ቁጭ ብሎ ከታወቁ የታሪክ ልይቃን ሀዮችና ጃሮሌ አርጋጠጌቲ ጋር ቁጭ ብሎ ይወያያል እነዚህ ሀዮዎች እነዚህ ጃሮሌ አርጋጠጌቲዎች አሳምነውት ከ20 ፐርሰንቱ ደግሞ ቀንሶ ከመጀመሪያው ከመነሻው ብንወስደው አምስት ፐርሰንት ቢቀሩ እነሱን የማሳመን ስራ በተናጠል በግለሰብ ደረጃም ስለሚካሄድ ውሳኔ የሚወሰነው በሁሉም የጋራ ፍላጎት ነው ሌላው ዓለማችን ዛሬ ወንጀለኛ የምትቀጣው በጥርጣሬና መጀመሪያ ባለ ማስረጃ ነው በገዳ ስርዓት ግን አንድ ሰው እንዲያምን ይበረታታል ውሸት አይፈቀድም አላምንም ብሎ እምቢ ካለ ግን አላምንም ብሎ እምቢ የሚል ከሆነ ግን ምንድነው የሚደረገው የአጉባኤ ይታያል ኮራ ጉባኤ ላይ ይታያል ጉሚ ጋዩ ቀርቦ ካመነ አምስት የቅጣት ማቅለያ ይደረግለታል ካላመነ ግን የመጨረሻ አደገኛ የሆነ ቅጣት ይቀጣል ይሄ በጣም ትልቅ ነገር ነው ካመነ ምርቃት ይጎደጎደለታል ኤባ አጥፍቻለሁ ሰው እንኳን ገድ ያለው ቢል ምርቃት ይጎደጎደለታል አባርሳ ካላመነ ግን እርግማን የአገር አባርሳ የአገር እርግማን ላይው ወርድበታል ይህም በደንብ ማሰብ ያስፈልጋል ሌላው በአቴንስ ዲሞክረሲ መሪዎቹ ችሎታ አላቸው ተብሎ ከታመነ ደጋግሞ ይመረጣሉ በኦሮሞ ገዳ ስርዓት ግን ከስምንት ዓመት አንድም ሰው ማለፍ አይችልም አሁን ጠንካራ ጎኖችን እያወራው ንባርጉ ወደ ደካማ ጎኖች መጣልም እያወራ ያለውት ጠንካራ ጎኖችን ስለሆነ ነው ደካማ ጎኖች ላይ በደንብ መጣባቸዋለሁ የስልጣን ቆይታ ዘመን ስምንት ዓመት ነው ማለፍ አይቻለም የስብሰባ ህጎች አሉ ችሎታ ያላቸው ማህበረሰቡን የማያጣሉ ሰዎች የተሻለ የመናገር እድል ይሰጣቸዋል ሌሎቹም ሀሳባቸውን አቅርበው ውይይት ይደረግበታል ይሄ በጣም የተለየ ነገር ነው ሌላው በግሪክ ውስጥ ዜጎች ያልሆኑት 9 ፐርሰንት ናቸው ብያቸዋለሁ የውጭ ዜጎች ዜጎች አይደሉም በኦሮሞ ገዳ ስርዓት ግን ምን እየሆነ ነው ያለው እያንዳንዱ ሰው በማህበረሰብ ውስጥ እስከኖረ ድረስ ዜጋ ነው አሁን እኮ አሳፋሪ ነውር ነው እየተሰራ ያለው ስለ ገዳ ስርዓት እያወራን የገዳ ስርዓት የማይወክለው ነውሪ እየሰራን እንደገና ስለ ገዳ ስርዓት ለማውራት ሞራል የለንም አሁን ያለው አጠቃላይ ሁኔታ ስለ ገዳ ስርዓት ልታወራልኝ ካሰብክ መጀመሪያ ሲጀመር የገዳ ስርዓት እሴቶችን አታውቃቸውም ሁለተኛ የገዳ ስርዓት ከሚፈቅደው በላይ የልክ ነው ሰው የገደል ክኮ ነው የገዳ ስርዓት እርጥብ ዛፍ መቁረጥን ይከለክላል እንኳን ሰውን ለእንስሳ ውሃ ውጭ ለቁጭ ያስቀምጣል አንተ ግን አውሬ እንኳ የማያደርገውን በአምሳ ያ ስለዚህ ስለ ገዳ ስርዓት ማውራት መሬት ላይ ካለው የወያኔ ስርዓት ጋር ተመሳሳይ ነው ስለ ዲሞክራሲ እያወራ ተማሪው ከትምህርት ቤት ሲወጣ በስናይፐር ግንባሩን ብሎ ይጥለዋል ስለ ዲሞክራሲያዊ ስርዓት እያወራ አባቱ ስለተናገረ ብቻ እስር ቤት ያጉረዋል ሰዎች በነፃነት መናገር አይችሉም ስለዚህ የገዳ ስርዓትን የምታወራልኝ ልክ እንደ ወያኔ ሥርዓት ነው ስለ ዲሞክራሲ እያወራ ሰባዊ መብት መደፍጠጥ ዲሞክራሲያዊ መብቶችን መርገጥ በዓለማችን ላይ አሉ የሚባሉ አሰቃቂ ድርጊቶችን በሙሉ መፈጸም ነው ስለዚህ ስለ ገዳ ስርዓት ከማውራታችን በፊት ብዙ ነገሮች አሉት ለምሳሌ ሴቶችን ስንወስድ ሴቶች ብዙዎቹ የማያውቁትና በማያውቁት ታሪክ ውስጥ ገብተው የሚያጣጥሉት ሴቶች አባገዳ መሆን አይችሉም አዎ አሜሪካ ውስጥ እስካሁን ሴት ፕሬዚደንት አይተናናቅም አለማችን ላይ ሴቶች መሪ ሆኖ አያውቁም አንተ ተምር ያለው ለማለት ኢን ዘ አይስ ኦፍ ዛት ታይም በዛ ዘመን ሄደ ካላየ ሉኪንግ ዘ ቴክስት አውት ኦፍ ዘ ኮንቴክስት መተ ሴቶች አይሳተፉም ነበር ብትል አላግጥብሃለሁ ምሁር መሆን ይሸክከኛል በኢትዮጵያ ታሪክ ውስጥ ጠቅላይ ሚኒስተር ሴት ሆኖ ያውቃሉ አንድ ዘውዲቱ ናት አማራጭ ጠፍቶ ርዕሰ ብሔር የሆኑት እሱንም የሚመሩት ኃይለስላሴ ነበሩ ተፈሪ መኮንኖ ነው ስለዚህ በደንብ አድርጌ ተንትኝል ነግርች በመላው ዓለም ላይ ሴቶች በማይሳተፉበት ሁኔታ በኦሮሞ ገዳ ስርዓት ሴት አይሳተፍን ብትለኝ አፍርብሃለሁ ሲቄ ሲንቄ ወይም ቀነፋ በሚባሉ ስርዓቶች ሎኮን ጨምሮ ልጠቅስ ልችላለሁ በሚገባ ሴቶች መብታቸውን የሚያስከብሩበት ቼኬንድ ባላንስ ሲስተም አለ እነዚህ የገዳ መሰረታዊ ሴቶች ናቸው ማንህም ተሰብስበ በፈለገው መንገድ አለ ስሙን አልጠቅሰውም ከደቡብ አካባቢ የሚናገር ሰው አለ በጣም አሳፋሪ የሆነ ለማህበረሰብ ክብር የሌለው እጅግ የወረደ ለእድሜው የማይመጥን የኦሮሞን ማበረሰብ እንደ ኦሮሞ ማህበረሰብ ሊያንቋሽሽ የሚፈልግ በጣም ተራሰዋል ግን ካአበዱ ሰዎች ጋር አብደን በጥቂት ያበዱ ሰዎች ማህበረሰብን መመልከት ትልቁ ችግራችን ነው የኢትዮጵያ ኮ ከፍተኛ የፖለቲካ እብዶች አሉባት ሀገር ናት ህዝቅኤል ገቢሳ የፖለቲካ እብድ ነው ወልደ ማርያም ሁለተ ብለው ቀየሯቸው ባለፈው ነገር ያቸዋለሁ ጸጋ ረጋሳ የአእምሮ ዲስኦርደር ያለበት ሰው ነው በብቸኝነት የሚሰቃይ የአሳሰብ ስንኩልነት ያለበት ሰው ነው ብርሃነ መስቀላ በበሰኚ ኩርማን አሳሰብ ያለው የወደቀ ያያችሁት ዶክተር አብይ ሲሾሙ ገበሬ እንኳን የማያደረገውን ተነስቶ እስክስታ መታ አዳራሽ ውስጥ ከስልጣን ሲባረር ደግሞ በማግስቱ ሰው እኮ ትንሽ ይሸውዳልኩ የመጨረሻ ገንገበት የመጨረሻ ይቅርታ ልቃሉ በት በት በደንብ ይሄ አይኮኖክላዝም ስለሚባለው ሳይንስ አንድ ምርጥ ያጠና ሰው ነበረ ስሙን አስፈቅጄ ላነሳላችሁ ይችላለሁ በሚገባ በሱ አማካኝነት ስለ አይኮኖክላዝም አይከን ብሎ ያስቧቸውን ተራ ሰዎች እንደሆኑ አውርዶ ማሳየት ያስፈልጋል በጣም አውርዶ በጣም አቅሎ ማሳየት ያስፈልጋል እና የፖለቲካ እብዳ ልማት ኢትዮጵያ ውስጥ በእነዚህ ህብረተሰቡን አትመልከቱት ታዲያ ውስጥ አንቱ የወላይታን ማህበረሰብ አይወክልም ወላይታ ለኦሮሞ ክብር አለው ሻሸመኔ በሰፊ ቁጥር በተለያዩ ኢትዮጵያ ክፍሎች በሰፊ ቁጥር ወላይታና ኦሮሞ አብሮ ይኖራል በታዲያ ውስጥ አንቱ ጭንቅላት አይተ ወላይታ ሰደበኝ ካልክ በአለበል ወይም በበላቸው አይተ አማራ ሰደበኝ ካልክ በመገርሳ ተነስተ ኦሮሞ ሰደበኝ ካልክ በሽታው ያለው አንተ ጋ ነው እነዚህ ኮ ከየማህበረሰብ ውስጥ እብዳ አላያችሁም እንዲ የእብደ ደረጃ እኮ ይለያያል ራቁታቸውን የሚሄዱ ሰዎች አሉ አይደል ከየማህበረሰባችን እብዶች ራቁታቸውን እየለፈለፉ የሚሄዱ ሰዎች አሉ እነዚህ ደግሞ የለበሱ እብዶች ናቸው ሱፍ የለበሱ እብዶች እንደ ሰው ሱፍ የለበሰ እብድ ተመልክቶ ኢትዮጵያ መሬት ላይ ፌስቡክ ላይ ነው እንዲ ያለችው ወገን አሁን ሁሉም ሰው መጥቷል ፌስቡክ ላይ ለምን ሚዲያዎቻችን የሚስብ ነገር አያቀርቡም ጋዝ ጋዝ ነው የሚሉት ጋዝ ጋዝ የልማት ፕሮግራም ብለው አንድ ላይ ከማቅረብ ይልቅ በወያኔ ጊዜ የምናገረው ነበር ጊዜ በቀን በቀን እንትን ውስጥ እኛ ስለ ማረሻ አይተን ማናቅ ይመስል ቴሌቪዥኑን ሲያርሱት ይውላሉ እሱ እንድታሳየኝ አልፈልግም አይስብም ወጣቱን ወጣቱ እኮ እያስቸገረ ያለው ለወጣቱ የሚሆን ፕሮግራም የለም ለወጣቱ የሚሆን መዝናኛ የለም ስለዚህ ሚወያይ የለም ስለዚህ እብዶችን ያያችሁ አብራችሁ ትበዱ የኦሮሞ ገዳ ስርዓትን ዲሞክራሲ አይደለ የሚያሉ ግን የኦሮሞ ገዳ ስርዓት ምን ድክመቶች አሉ ስንል አንደኛው በደንብ ማስቀመጥ ያለብህ የአኖሌን ሀውልት ሳታፈርስ በኦሮሞ ገዳ ስርዓት ውስጥ ብልት መስለብ እንዳለ ልትዋሸኝ ግን እንዳትሞክር ጡት ተቆርጧል ካልከኝ ብልት መቆረጡ ብቻ አይደለም አሁን በ 2 ኛው ክፍለ ዘመን ጡት ስለ መቁረጥህ አርሲ ውስጥ በተጨባጭ መረጃ ማንም ሰው ይጠይቀኝ ማቅረብ ይችላል በህይወት ያሉ ሰዎች አሉ ጡታቸው ቤተሰቦቻቸው የተቆረጠባቸው አሁን ሰው ዘቅዝቀ ሰቅለሃል አሁን ሰው መኪና ውስጥ አቃጥላል አሁን ህፃናትን ደፍርሃል አሁን አብያተ ክርስቲያናትና መስጊዶችን አቃጥላል አሁን ስለዚህ ሞራልና ወኔ የለህም ስለ ዛሬ 130 ዓመት ትርክት ልትነግረኝ ወኔ የለህም እዚህ ጋር የምናያቸው ሚያስመልሱ ወያኔዎች አሉ አይታችሁ እንደሆነ ፌስቡክ ላይ ወደ እነሱ አትዩ ምክንያቱም ምን ያህል ርካሾች ምን ያህል ወራዶች ምንም የሌላቸው እንደሆነ የምታዩት እዚህ ገጽ ላይ መጥተው ሲያቀረሹ ሲያስታውቁና ሲያስመልሱ ያላችሁ ይሄ የወያኔ የ27 ዓመት አሁን ደግሞ 29 ሞላ 29 ዓመት እርግማ ነው ስለዚህ በኦሮሞ ስም ትምጣት አቀርሽ በሙስሊም ስም ይመጣሉ በክርስቲያን ስም ይመጣሉ በአማራ ስም ይመጣሉ የወያኔ እስስት እባብና መዥገር ሲሆኑ የኦሮሞ ደግሞ የኔዎቹ በፈጣጣ ነው የሚመጡት በፈጣጣ ፊት ለፊት ትንሽ እንኳን ዩኒንታ የሚባል ነገር የላቸው ለምሳሌ ስለ ገዳ ስርዓት እናስተምር ስትል መጀመሪያ በኢትዮጵያ ባለው ታሪክ ላይ ስምምነት ላይ ደርሰናል ወይ አንድ ሁለተኛ የኢትዮጵያን ማህበረሰብ አማክረሃል ወይ አላመከርክ ምሁራንን ሁለት የትምህርት ቢሮ ኃላፊ ደቻሳ መጥቶ ከተቀመጠ ደቻሳ መጥቶ የገዳ ስርዓትን በዚህ ዓመት እንሰጣልን አሳፋሪ አሳፋሪ ደቻሳ ትምህርት ቢሮውን ስለያዝክ ጊዜያዊ የኦሮሞ የበላይነት የሚመስል ነገር ስለመጣ እሱን ተከትለ የገዳ ስርዓትን ጭን ባሃለሁ ብትለኝ ከዚህ በላይ አንባገነት ኬት ይመጣል ማና አንተ የገዳ ስርዓትን ማምጣት የኢሳ ስርዓት አለ ከገዳ ስርዓት ያልተናነሰ የኢሳ ሶማሊ ስርዓት አለ የጋሞ አባቶች የተፈተነ ጎንበስ ሲሉ ልጆቻቸው ብርክርክ የሚሉበት የጋሞዎች የርቅ ስርዓት አለ የሚገርሙ የኢትዮጵያ ሴቶች አሉ ስለዚህ ኦሮሞ ኦሮሞ ምትሸት ትግራይ ትግራይ ምትሸት ኢትዮጵያ ጠፍታ ኦሮሞ ኦሮሞ የምትሸት ኢትዮጵያ ማየት አልፈልግም ስለዚህ መጀመሪያ መስማማት አለብን የማን የማን ታሪክ ይካተት የሁሉም ከገዳ ስርዓት ጎን ለጎን የኢሳን ዲሞክራሲያ ስርዓት አጥና እናስቀምጥ የጋሞ አባቶችን የእርቅ ስረን ስርዓት አጥና እናስቀምጥ ክርስትናና እስልምና ኢትዮጵያ ውስጥ ያሉት ያላቸውን መስተጋብር አምጣ አስቀምጥ እያንዳንዱ ማህበረሰብ ያሉትን መልካም ሴቶች አምጣ አስቀምጥ ምክር ዝከር ጊዜ ውሰድ ይህ ታይም አይደለም ጊዜው አይደለም የሆነ በየሀገሩ የሚጮሁ የኦሮሞ ልጆችን ስሜት ለማስታገስ ሲባል የአንዱን ስሜት ለማስታገስ የብዙሃኑን ስሜት ማቁሰል ፍላጎት እንትን አይደለም መጀመሪያ አዲስ አበባ የማናት የሚለው ላይ ገና ኮ ክርክር አለ ስለዚህ አምጥተ የገዳ ስርዓትን ጭኜ ላስተምር ብትለኝ አልቀበልህም ጋዝጋዝ እያላቸው ነው ተማሪዎች የሚማሩት መጀመሪያ የገዳ ስርዓት መሬት ላይ ምን ይመስላል አሳየኝ ኦሮሚያው ስጡና እንደ ፓይለት ስትፈልጉ በትምህርት ቤት ስትፈልጉ አስገድዳችሁ ውይይት ሳታደረጉ ስጡና ከዛ ኦሮሚያ ውስጥ ያለው ወጣት የባሌ የአርሲ የወለጋ የሐረርጌ ማረዱን ሲያቆም ይኸው የገዳ ስርዓት ይህንን ለውጥ አመጣ በልና ስጠኝ የገዳ ስርዓት አለኝ እያል ከምታወረባቸው አካባቢዎች ለችግር እያለ አዲስ አባስ ልጅ መሞከሪያ ነው ወይ የገዳ ስርዓት አንድ ብቻ የሚሰጠው አዲስ አበባ የማናት ትልቅ ስህተት ነው ስለዚህ የገዳ ስርዓት የወንድ ብልት መቁረጥ ነበረበት እንደገና ከ 22 እስከ 1618 ለመ ለመቶ ዓመታት በስምንት ዓመት አዲስ ቦታ መያዝ ስለነበረበት አብዛኞቹን የኢትዮጵያ ማህበረሰቦች አጥፍቷል በግድ ኦሮሞ አድርጓቸዋል ኦሮማይዜሽን ተካሂዷል ይህን አትክድም አሁን ያለው አትቀደውም የ ክፍል የታሪክ መጽሐፍ አሁን ያለው ሰባት ዓመት በወያኔ ጊዜ እያገለገለ የነበረው ያዙ ትፈልጋችሁ ቁጭ ብሎ የኦሮሞ ልጆች ናቸው የጻፉት እሱ ላይ አለ ስለዚህ አጥፊና ጨፍጫፊ ስርዓትም እንደነበር ጻፍ አይ አይደለም ለልጆቻችን የሚጠቅማቸው ክፋቱ አይደለም በጎነቱ ነው ካልክ ደግሞ አኖሌንም አፍርሰውና በጎ ታሪካችንን እንስማማባቸውና ለወጣቱ መሙላት ያለብን በጎ ነገር ነው አይ የገዳ ስርዓት በጎነት ብቻ ተጽፎ ስለ ሰለሞናዊ ስርዓት ግን መጥፎነት እያወራ ኢትዮጵያ የምትባለው ነገር በተረጋጋ መንገድ መራለሁ ብለ ካሰብክ እዚህ ጋር አማካሪ የሌለው ንጉስ አንድ ዓመት አይነክስ የሚለው ተረት መቶ ፐርሰንት ይሰራል ህሊን አይን እንጂ ማንንም ለማስደሰት ማንንም ለማስከፋት ብዬ አልጽፍም ብዬ አልናገርም ምክንያቱም መነሻየም መድረሻም ኢትዮጵያ ናት ተኝቼ ስለ ኢትዮጵያ ሳስብ እንዴት አድርገው አባቶቻችን በደም እንደገነባት አውቃለሁ የከፈሉትን መስዋዕትነት አውቃለሁ እሱ ብቻ እንዳይመስልህ ዛሬ ገበሬው እኔ በልቼ እንዳደር አዲስ አበባ ውስጥ በጭቃ ውስጥ የሚከፍለውን መስዋዕትነት አውቃለሁ መስዋዕትነት ላይ ይችላል የህዳሴውን ግድብ ለደቂቃ ብታስቡት እዛ ሀሩ ውስጥ ሆነው የሚሰሩ እንደኛ የማያወሩ ሀገርን ለመለወጥ የሚተጉ ሰዎች አሉ የእነሱ ሁሉ ኃላፊነት አለብን የሚሰሩት ፕሮጀክት መፍረስ የለበትም መጀመሪያ የተገነባ ጭንቅላት የተሰራ ጭንቅላት ምርጥ ከተማ ይሰራል ይላሉ ምሁራን ያልተገነባ ጭንቅላት ግን መቶ ዓመት የተገነባውን በአንድ ዓመት ያፈርሰዋል በዚህ ቅር ያላችሁ ካድሬዎች ነበራችሁ አፍርሶት እኳ የእንሻሸመኔን በተጨባጭ ይሄ እኮ በወሬ ጥቅስ እኮ አደለም አፈረሰው እኮ ያልተገነባ ጭንቅላት መቶ ዓመት የተገነባን ከተማ በአንድ ቀን አመድ አደረገው ስለዚህ ስለ ገዳ ስርዓት ስናወራ ዲሞክራሲያዊ ነው ወይ አዎ ከማን ይወዳደራል ከሁሉም ይበልጣል የኢሳስ የኢሳ ከገዳ ስርዓት ምንም አይተናነስም የሶማሊ ኢሳ ጎሳዎች የዲሞክራሲያዊ ስርዓት አፍ የሚያስይዝ ነው በደንብ እያጠናሁት ነው እሱን አንድ ቀን ያቀርበዋል አፍ የሚያስይዝ ስርዓት አላቸው ይሄንን ሶማሌዎች ዛሬ እያሳዩኝ ነው ሶማሊ ክልል እኔ ዛሬ በሄድ ቀጥ ብዬ ደረቴን ለፍቼ ሄዳለሁ ደረቴን ገልብጬ የተወለድኩበት ትብቴ የተቀበረበት ማንነቴ ነው የምለው ኦሮሚያ ውስጥ ግን ቀና አልችልም ለምን የገዳ ስርዓቱ ስለማይተገበር ወንጀለኛ እኮ በገዳ ስርዓት ወንጀለኛ ነው ተብሎ የመጨረሻው ጉሚጋዮ ላይ ደርሶ በተጨባጭ ማስረጃ እንትን በኮራ ጉባኤ መካድ ይችላል በያ ለምን ካድክ ተብሎ እርምጃ አይወሰድበትም ይህን መሬት ላይ ተግብርና አሳየኝ ሌሎች የሚሆን ስርዓት ፈጥረህ አሳየኝ ለሁላችንም የሚሆን በታሪካችን ላይ ንግባባ የምንድን ነው የነቶሎ ቶሎ ቤት ግርግዳው ሰንበሌት የቸኮለች አፍሳ ለቀመች ሲሮጡ የታጠቁት ሲሮጡ ይፈታል ገና ሁለት ዓመት ሳይሞላ ዘሎ የገዳ ስርዓትን ስርዓተ ትምህርት ውስጥ አስገብቼ የገዳ ስርዓት የሚል እንትን አመጣለሁ ምን የሚሉት እንትን ነው የምታስተምሩ እኮ 8 ማህበረሰብ እኮ ነው አዲስ አበባ እኮ የፌዴራሉ ከተማ መቀመጫ ናት ተብሎ የሰማንያ ማህበረሰብ ልጆች መጥተዋል አይ በአንዳንድ ትምህርት ቤቶች ነው ምን አይነት ትምህርት ቤቶች እዛ ትምህርት ቤቶች ከሚያስተምሩ ወላጆች ጋር ቢያንስ ተዋይታቸዋሉ ወይ እንግዲህ አሳምኖ መስራት ነበር የሚለው ኢህአዴግ የሚባለው በነበረበት ጊዜ ብልጽግና ሲመጣ ሳያሳምኑ መጫን ካመጣ ለለውጥ ያጎፈረው ምናም ቢመጣ አዲስ ንጉስ እንጂ ለውጥ መቼ መጣ ብሎ ቴዲ አፍሮ የዘፈነው ነው የሚሆነው ገር ለመገንባት ከሆነ ልባችን ክፍት ይሆኑ ሁላችንም የኦሮሞ ገዳ ስርዓት የኔ ነው መሪዎቹም የኢትዮጵያ መሪዎች ነበሩ መሪዎቹ በሄዱበት ጊዜ ይሄንን እስቲ አንድ ነገር ልንገራችሁ ስለ ንጉስ ምን ይልክ ተወርቶ የማያውልቁ ፍጻሜዎች አንድ ቀን ተንፍሳችሁ ታውቃላችሁ አሁን ከኦሮሞ አንጻር ጩኸት ስላለ የኦሮሞ እንደዚህ ኖ በመስደብ ከሆነ እንደ አማራ ሚሰደብ የለም አማራ ነው ከአማራ ጋር እንደዚህ የፈለጋችሁትን በሉ ደስ ነው የሚለን ሲዳማ በሆን ደስ ይለኛል ወላይታ በሆን ደስ ይለኛል ያለንኩትም መሆን አልችልም እንጂ የትኛውንም ኢትዮጵያ አፋር ነው ብትሉኝ ደስ ይለኛል አይከፋኝም እንደ አማራ ይሰደባለሁ ወይ በፌስቡክ የትኛው አማራ ነው መቶ የሚሳደበው በአማራ ስም የሚሳደብ ካልሆነ በስተቀር እውነቱን ለመናገር ቁጥቦች ናቸው አማራዎቹ እናንተ እኮ እጅና እግር እንዴት አርጋችሁ እንደምትስሉ አንድ ማህበረሰብ በዛ ደረጃ እናንተ በስም ተጠራን በሆነ ስም ደሮጋፊ በሆነ ፔጆራቲቭ በሆነ ኮኔቴሽን እናንተ በስዕል ነው የምታስቀምጡት አማራውን የሌለውም በመላው ዓለም ላይ ያለውን ኬዝ ሌፕሮሲ ኬስ ከትግራይ ጀምሮ እስከ ደቡብ ጫፍ ከምዕራብ እስከ ምስራቅ ያለውን ህንድ ከዓለማችን ሶስተኛውን ቁምጥና ይዛ አንድ ማህበረሰብ ቆማጣ ብላችሁ ቆምትሰድቡ ናችሁ ስለዚህ ከበታችነት አትነሳ መጀመሪያ ስታከብር ትከበራለህ ካላከበርክ ትቀላለ እያየን ያለ ነው ይሄ ነው እየቀለሉ ነው ሙራን እኔ ሙር መምህር ነኝ መምህር ደግሞ የሙራኑ ላባት ነው ስለሱ ብዙ ማብራራት ይችላለሁ ግን አልፈልገውም ከማንም ያነሰ እውቀት የለኝም ከማንም ያነሰ ጥበብ የለኝም ስለእኔ መናገር አልፈልግም በዋነኛነት ግን እንድንግባባ ከተፈለገ ውጭ ሀገር ያሉ ፍርፋሪ ለቃሚዎች ሊያጣሉን አይገባም አይታችኋል በመላው አለም ላይ ኢትዮጵያ መሳቂያ ነው የሆነችው ሶማሌዎች እኮ ስደተኞች አሉ በጥበብ ስደተኝነታቸውን አረጋግጠው በመላው ዓለም ላይ ይኖራል ስደተኝነትን ለማረጋገጥ ኮ ብላንኮ እንዲያለኮ ዴ እንዲያለ እንዴ እስቲ ለኢትዮጵያ ህዝብ እንኳን ክብር የሌላቸው ኦኤምኤን ይህን ሲያስተላልፍ ነበር ትንሽ ክብር የላችሁ የማንም ውርጋጥ ሜዳ ላይ ያለ አንደበቱ የሚቀፍ ኮብላንኮ ያለ ጠቅላይ ሚኒስትሩ እንደዚህ ናቸው እኮ አስራ ሁለተኛ ክፍል ናቸው እኮ አስራ ሁለተኛ ክፍል እኮ ያልደረሰ ነው እኮ አስራ ሁለተኛን ክፍል ሳይ ሮጦ እንትን እስከሚል እና ብቃታቸውን መሪውን በሌላ ነገር ውቀሷቸው ይሄ ነው ሌላው ከሰሞኑ ብዙዎቻችሁ የምታስቸግሩት ነገር ስለዚህ ጉዳይ ለምን አጽፍም ስለ እስክንድር ለምን አልጽፍም እኔ ከእስክንድር ጋር አልበላሁም አልጠጣሁም የእስክንድርን ሪዮት አለም ፍልስፍና የሚገባበትና የሚወጣበት አላየውም አንተ በምጽፍ ልኝ ተነስቼ አንዱ ቡድን እስክንድር ሰይጣን ነው ይላል ሌላው ቡድን እስክንድር መልአክ ነው ክንፍ ብቻ ክንፉን ራሱ በጃኬቱ ስር ደብቆ ነው ይላል ምን አገባይና እስክንድር ነው እንደ ኢትዮጵያ ማሻገሪያ ችግር ካየው ስለ እስክንድር ነገረ ስለ ልደቱ እኮ ከማንም በፊት ስለ ጀዋር መህመድ ተናግር አንተ ስለምደግፈው ቡድን ተናገራት ስለ ኮንደሚኒየም ከመናገሬ በፊት አብሬ ስለተገፉ ገበሬዎች ኮንደሚኒየሙ ግን ለሸዋርሶ አደሮች ነው የተሰጠው አንድ ሁለተኛ በማንብር ነው የተሰራው እነዚህ ኮ ተራ ነገሮች ተደጋግመው የተነገሩ ናቸው ታዬ ተናገር እኔ ተናገር ሌላ ነገር አለ ዳቦ ለአዲስ አበባ ላይ ዳቦ ተሰጠው እንኳን አገኘ መጀመሪያ መሰረታዊ ፍላጎቱ ምግብ ልብስ ነው ከዛ መጠለያ ነው ዳቦ ማግኘቱን እያመሰገንኩ መጠለያ ማጣቱን እየረገምኩ መሄድ ከባድ አይደለም ግን እነማናቸው የወሰኑት አሁን ታከለ ኡማ ብላችሁ ጠቅላላ አንድ ላይ ተሰብስባችሁ ታከለ ኡማ ብቻውን ሊወስን አይችልም የአማራ ሆዳም የትግራይ ሆዳም የደቡብ ሆዳም ከተለያየ ቦታ የመጣ ሆዳም የታከለ ኡማ ካቢኔ ይሄን ወስኖ ከሆነ ሆዳም ብለው ህገ ወጥ በሆነ መንገድ ወስኖ ከሆነ ነው ታከለ ኡማ ብቻውን አይወስንም ይሄን ተቀብሎ አሜኔብል ሰብሚሲቭ አዳፕቲቭ ሆኖ የወጣ የራሰ ተወካይ ካለ ጠይቀው ታከለውማ ብቻውን ቁጭ ብሎ ይሄን ያህልኮ እንደምን ለዚህ ስጡ አይልም ሆዱን ሊሞላ አብሮ ቁጭ ብሎ የፈረመውን ሰው በሙሉ ጠይቀው አንድ ሁለተኛ እያንዳንድ ፓርቲ የተባልከው የወሰድከው መጠለያ የወሰድከው ቦታ ብዙ ጉዳጉዶች አሉ እነዚህም በማላውቅበት ሁኔታ ታየ እንዲተነትን አጠብቅ አስር ጊዜ ለክቼ አንድ ጊዜ ነው ምቆርጠው በአንተ ስሜት እንድገፋ ያንተ ነገር እንድናገር ከዚህም ከዛም እንድጋጭ አትፈልግ እኔ መጋጨት ይኮ አይጠቅምም እኔ እያልኩ ያለሁት እንያዝ የትግራይ ህዝብ ብሩክ ህዝብ ነው ደግ ህዝብ ነው ሃይማኖተኛ ህዝብ ነው ፈሪሃ እግዚአብሔር ያለው ህዝብ ነው የትግራይ ህዝብ ብላልኝ ጠጣልኝ ነው የሚለው የወንድሜ ልጅ እዛ ዶክትሬት ተመርቃለች የማያውቋት ሰዎች ካልደገስም ብለው ደግሰዋል የሰባ እንደርታ የመቀለ የሰባ ቡድን ደጋፊ የሆነ አሁንም ደጋፊ ናት ዶክተር ናት ስለዚህ እኔ ቤተሰቦቼ ከትግራይ ወልደዋል ሁለት የቤተሰቦች አባላት ይሄ የሚደበቅ አይደለም አደባባይ እስቲ አንድ ሰው ማናቸው የትናቸው ብሎ ይጠይቀኝና ሚዲያ ላይ ቁጭ አድርጌ ላሳየው ከነ ከነቦታቸው። ከነ ቦታቸው ስለዚህ ይህን ህዝብ ከአማራ ህዝብ ጋር አታጣሉት አታባሉት የአማራን ህዝብ ግን ወያኔ ሲነካ ትግራይ ተነካ ምትል ካለ ገደል ግባ እንጦርጦስ እመቀመቃት ውረድ ወያኔ ማለት ነቀዝ መዥገር እስስት እባብ ዘራፊና የወያኔ ሌጋሲዎች ብዬ ጻፍኳቸው ነው ይሄንን የሰራ እና አርያ ተስፋ ማርያም ሲናገሩ የትግራይን ህዝብ ስለጠሉ ነው እነ ሌላ ሀይለ ማርያም መሰለኝ እና የፈንቅል እንቅስቃሴ እንትኖች የትግራይ ዴሞክራሲያዊ ፓርቲ አባላት ሲናገሩ እነሱ ሲናገሩ ትግራይን ስለሚጠሉ አይደለም ታየ ሲናገር ትግራይን ስለሚጠላ ነው እኔ ህዝብ ጠልቻ አላቅም ኦነግ የሚባል ጭራቅ ስናገር የኦሮሞን ህዝብ እየጠላ ነው የኦሮሞን ህዝብ ይወክላለሁ ኦነግ የኦሮሞ ህዝብ አራጅ ነው ወይ አይደለም ቢሆን ኖሮ እስከዛሬ ሰው አይኖርም እኮ ኦሮሚያ ውስጥ አራጅ ቢሆን ለዘመናት ኖሯል ኦነግ ነው አራጅ ወያኔ ሰጠው ተልኮ ግብፅ ሰጠችው ተልኮ ከዛ በኋላ ገንዘብ ይሰጠዋል በተሰጠው ልክ ያርዳል ህፃናት ናቸው ምንም አያውቅም ሲያዙ አይታቸዋል አድርጎ የተባሉትን ያደርጋሉ ግደሉ ሲባሉ ይገላሉ ድፈሩ ሲባሉ ይደፍራሉ አንዱ ባንክ ይዘርፋሉ የኦሮሞ ዘራፊ ነው ወይ አይደለም ሌብነትን የሚጠየፍ ነው ኦነግ ነው ባንክ የዘረፈው ኦነግ ባንክ ዘረፈ ስል የኦሮሞን ህዝብ ነካ የምትለኝ ከሆነ እንጦርጦ ውረድ ሁለት ህይወት የለኝም ሺ ዓመት አልኖርም ማይተኛ ልኮ ያለ አጃቢ አዲስ አበባ ውስጥ ቀጥ ብዬሄዳለሁ በየቀኑ ዛሬም ወጥቼን የመጣሁት በገዛ ሀገር የደረት ነፍቼ ሄዳለሁ አንድ ሰው ነው የምትለው አሳሰቤ ግን ይቀጥላል እኔ እያልኩ ያለሁት ምንድን ነው ኢትዮጵያውያን ሁለት ሺ አስራ ጨርሰን ወደ ሁለት አስራ እየገባን ነው አመራሮች በደንብ አዳምጡኝ ኢትዮጵያውያን የሚፈልጉት መሰረታዊ ነገር ፍትህ ነው ፍትህ አስፍኑ ለአንዱ የእንጀራ ልጅ ለአንዱ የቤት ልጅ አትኑ ጮክ ብሎ በተለየ መልኩ የሚሰማ ብሔረሰብ አይኑር አዲስ አበባውን ኮ ተቸግረን አልሰሞኑ የኦሮሞ ድምፅ እንደዚህ አልነበረም ከኦሮሞ የወጡ ሰዎች በየቦታ ስትሄዱ ሄዱ ነው የሚሉት በየቦታው ላይ ስትሄዱ ይሄ ነውር ነው ያልኩት ፍትሐዊ ስርዓት ለምሳሌ ቦሌ ክፍለ ከተማ ወረዳ ሶስት ወይም ትላንት ከትላንት ወዲያ ነው ሄጄ አሰራራቸውን አየሁ እንዴት ደስ ሲል ነበር ሰው የሚያስተናግዱበት አጠቃላይ ስርዓት እንዴት ያምር ነበር ያላቸው መናበብ ነገሮችን ድርጊቶችን ያውም ይሄ ሲስተሙ ፌል እያደረገባቸው በዛ ውስጥ እየታገሉ እያንዳንዱ ሰው ለማስደሰት ነገር ግን ትላንትና በትግርኛ ነበር ሰዎች ሚጮት ዛሬ በኦሮምኛ የሚጮሁባቸው ነበሩ በመስኮት ለምን አላስተናገዳችሁኝም የሚል ይሄ የተረኝነት ስሜት መጥፋት አለበት የተረኝነት ስሜት የሚጠፋው ደግሞ ከላይ ያላቸው አመራሮች ተረኛ ሳትሆኑ በተረኝነት ስሜት ሳትመሩ ወደ ራሳችሁ ከረጢቱ ሳትወሸቁ የምታስተዳድሩት 8 ማህበረሰብ መሆኑን ተገንዝባችሁ የዲሞክራሲ እሴቶች የሚባሉትን ሰብዊ መብት ዲሞክራሲያዊ መብት የምጣኔ ሀብት ዲሞክረሲ የፖለቲካ ዲሞክራሲ የማህበራዊ ዲሞክራሲ እያንዳንዱን አሟልታችሁ መሄድ ስትችሉ ነው ይህን ካላደረጋችሁ ግን እስካሁን የመጣንበትን የኢትዮጵያን ታሪክ ትንሽ ወደ ኋላ መልሳችሁ ብታየ ኃይለ ነበሩ ተገነደሱ ትልቁ ሰውዬ ደርግ ነበሩ ፈረጠጡ ወያኔዎች ነበሩ በጋራ ፈረጠጡ መንግስቱ ብቻ ወደ ዚምባብዌ ፈረጠጠ ሌላው ታሰረ ወያኔዎች ደግሞ ወደ ደደቢት ፈረጠጡና አሁን ይፎክራሉ እዛ ገጉጭ ብለው ደም አንዳንድ ሰዎች የመጨረሻ ማደርገው ይህን ነው ትግራይ ልትገነጠል ትችላለች የሚል ፍራች አላችሁ ነገር ግን የትግራይ የመገንጠል እንቅስቃሴ የህዝቡ ፍላጎት ስላልሆነ የትም ማይደርስ ነው አንደኛ ህገ መንግስት አይደለም ሁለተኛ በኢትዮጵያ ካርታ ላይ በኤርትራ ካርታ ላይ በአማራ ከትግራይ ካርታ ጋር በአፋር ከትግራይ ካርታ ጋር የምንወያይበት የምንደራደርበት ሰፊ መሬት አለ መሬት አይደለም ጉዳዩ ህዝብ አለ እዛ ውስጥ እያንዳንዱ ቦታ ላይ በሁለቱም አቅጣጫ በጥቂቶች ፍላጎት ለዘመናት የተገመደው የትግራይ ህዝብ ከኢትዮጵያ ጋር አዲስ አበባ ብትመጡ አዳማ ብትሄዱ ሻሸመኔ ብትሄዱ በመላው ኢትዮጵያ ውስጥ እጅግ ሰፊ ቁጥር ያለው ከትግራይ ያልተናነሰ ቁጥር ያለው የትግራይ ማህበረሰብ ከሌላው ጋር ተጋብቶ ተዛምዶ ተዋዶ ይኖራል አይፈልግም አይታችኋል ለቀቅ ሲሉ አሁን ሰሞኑን ሚዲያ ሲለቀቅላቸው በአጭር ጊዜ ቁጥሩ እንዴት እንዳደገ ተመልከቱ አረና ነበር ምናቀው እነ ትዴፓ መጡ እነ ፈንቅል መጡ እነ አራ ተስፋ ማርያም መጡ የተለያዩ ሰዎች መጡ አሁን ቁጥሩ ምን እየሆነ ነው እየሰፋ ነው ከትግራይ ትግራይን የሚቃወመው ሰው ቦታ ሲያገኝ ቤተሰብ የዛ ጋር ይሰቃያል የሚለው ፍራቻ ያለበት ቤተሰቡን ሲያስወጣ መናገር ጀመረ ትግራይ ውስጥ ትግሉ እየፋመ እየጋመ ነው ሁለተኛ ብርጋዴ ጀነራል ብርሃኑ ጁራም ጀነራል መሰሪ ሁለቱም አደን መሐመድም የመከላከያ ታማጆርሹም እና ምክትል ታማጆርሹም በትክክል ተናግረውታል እሱም መግለጽ አልፈልግም ትግራይ ባጭሩ አትገነጠልም የሚገነጠሉት እነዚህ ጉምቱ ሳይሆኑ ጉግማንጉግ ሽማግሌዎች ናቸው ከዛ ላይ የሚነሱት ስለዚህ ሳጠቃልን የገዳ ስርዓት ዴሞክራሲያዊ ሴቶች አሉት አሉታዊ የሆኑ ደግሞ አስከፊ ገጾች አሉት መጽሐፍ ያለብን አዎንታዊ ገጾቹን ነው ነገር ግን የገዳ ስርዓት ብቻውን በትምህርት ስርዓት ውስጥ መግባት የለበትም ኢትዮጵያውያን መማር ያለባቸው ድሮ ሰሜንን አየን እያልን እናኮርፍ ነበረ ዛሬ ደግሞ ኦሮሞን ማየት ብቻ የለብንም ኢትዮጵያውያንን ስለሆነ የምናስተምረው ሁሉንም ኢትዮጵያውያን የሚያማክል የሁሉንም እሴት ያካትተ የበለጸገ ልጆችን በሥነ ምግባር ጭምር ሊያነጽ የሚችል ራሱን የቻለ ኢትዮጵያዊ እሴቶችና የኢትዮጵያ ሴቶችና የሞራል ትምህርት ርዕሱ ራሱ እንዲህ ብለውስ የኢትዮጵያዊ እሴቶችና የሞራል ትምህርት ተብሎ ግብረ ገብነትን የግብረ ገብነት ይቅርታ የኢትዮጵያ እሴቶችና የግብረ ገብነት ትምህርት ተብሎ ግብረ ገብነትን ያስተማር እዛው ሳለ የሁሉንም ብሔረሰቦች ማንነት የሚያንጸባርቅ መልካም እሴቶቻቸውን የሚወስድ የሚያጎላ ስርዓት እስኪዘጋጅ ድረስ ከላይ ነኝና ዛሬ ጊዜ ስለሰጠኝ ጊዜ የሰጠው ቅል ድንጋይ ይሰብራል የሚሉት ውሸት ቢሆንም ቅል ድንጋይ ቢሆንም ተአምር መስበር ባይችልም ነገር ግን በሱ ሳቤ መታችሁ ከላይ ስለተቀመጥን የገዳ ስርዓትን አምጥቼ እጭናለሁ ካላችሁ ታሪክ ይቅር የማይለው ስህተት እየሰራችሁ ነው ስለዚህ አቆዩት መጻፈም ካለ አስቀምጡት ኢትዮጵያ የህትመት ችግር የለባትም አስቀምጡት ለሪፈረንስ ለተለያዩ ነገሮች ይሆናል መጽሐፍ ማውጣት ከፈለጋችሁ ደግሞ ኢትዮጵያ ሴቶችና የግብረ ገብነት ትምህርት በሉና የሁሉም ተካቶበት ሁሉም ምሁራን መክረውበት ይውጣ የነዝቅል ገቢሳ መጽሐፍ ኢትዮጵያን ይገላታል እንጂ አያሳድጋትም የጽንፈኛ የኦሮሞ ምሁራን መጽሐፍ ኢትዮጵያን ይገላታል እንጂ አያሳድጋትም አንዱን ጥሎ አንዱን አንጠልጥሎ ኢትዮጵያዊነት የለም ስለዚህ የገዳ ስርዓቱን አቁሙት አሁን አትስጡት በነበረበት ሂስትሪ ውስጥ አለ ዘጠነኛ ክፍልና 11 ክፍል በነበረበት ሁኔታ በሂስትሪ ውስጥ ይሰጥ ባለበት ደረጃ ከዛ አልፎ በዩኒቨርሲቲ ደረጃ ያለ የተወሰነ በኢትዮጵያ ስትሪ ኢንትሮዳክሽን ኢትዮጵያ ሂስትሪ ድሮም የነበረው በዛ መልክ ይሰጥ በኢትዮጵያ ታሪክ ላይ ግን ቁጭ በሉ ምከሩና ተግባቡ 2013 ውስጥ ስንገባ ማጠቃለያ መጨረሻ 2013 ውስጥ ስንገባ እባካቸው መላው የኢትዮጵያ ህዝብ የአማራውን ወንድምህን የኦሮሞን ወንድምህን የትግራይን ወንድምህን እርስ በርስ ብትመለከተው በመልክ ማንላይ አንድ በዘመናት አብረን የወደቅን ጠላት ቢመጣ አብረን የምንሞት አብሮ የሚያደርግ ከሁላችን የወጣ መከላከያና ፌዴራል ፖሊስ ያለን በአንዳችን ቤት ውስጥ ገብተን ወደ ላይ ብንቆጥር እኔ ኮ ባያቴ ብቅድማያቴ እንደዚህ ነኝ የምንል ውሁድ ማንነት ያለው በቁጥር ከኦሮሞም ከአማራውም የሚበልጥ እነሱ ዲቃ ላይ ያሉ ይሰድጉታል። ተመልከቱ ዘረኞች ምን ያህል መጥፎ እንደሆኑ በሁቱና ቱትሲ መካከል የተፈጠረውን በመላው ዓለም ላይ ዘርን በማጽዳት ሂደት የተፈጠረውን ተመልከቱ ባልና ሚስት ከሁለት ብሔረሰብ ከወት ከተገኙ ዲቃ ላይ ይላሉ እነዚህ ምሁራን ናቸው ወይ እነዚህ ሰዎች ናቸው ወይ በሰው ተርታ ተሰልፈው ሊጠሩ ይችላሉ ወይ ስንል አይደለም ስለዚህ አንተ ግን ወንድምህን ተመልከተው ያንተ ነው አይነት ኑሮ ነው የሚኖረው ሺዱ ትግራይ ክልል ሂዱ አማራ ክልል ሺዱ ኦሮሚያ ክልል ጋምቤላ ቤንሻንጉል ጉምዝ ሀረሪ መላው ኢትዮጵያዊ ገበሬ ኑሮ አንድ ነው የመላው ኢትዮጵያዊ ከተሜ ኑሮ አንድ ነው የሚዘርፉ ጥቂት ሰዎች ለእነሱ ከርስ ሲባል እኛ መናከስ አለብ ነው ለእነሱ ከርስ ለእነሱ ሆድ ለእነሱ ጠብደልንትን ሲጀምር ኢትዮጵያዊ ማንነት የላቸውም እኮ እኛን የሚያባሉ ሰዎች ኢትዮጵያውያን አይደሉ ኢትዮጵያን የካዱ ሰዎች ናቸው በትክክል ካስቀመጥነው ኢትዮጵያን የካዱ ሰዎች ናቸው ብርሃነ መስቀል አበበሰኝ አሜሪካዊ ነው ጀዋር መሐመድ ይህዋይታቸዋል የአሜሪካ ሴኔት አባላት የመን ነው የመን አይደለም ተውት የመን እንደውም ቅርብ ነው እዛ ጋር አሜሪካ ኮ ነው ጀዋር መሐመድ ስለዚህ ጀዋር መሐመድ አሜሪካዊ ነው ዜጋችን ተያዘብን ብለው ስጮ ሰምታቸዋል እስካሁን ግን መልሷል ምን ብሏል አልመለሰም ቢመልስ ኖሮ ሚኔሶታ አካባቢ ያሉት የኮንግረስ አባላት አይጠይቁም ነበር ስለዚህ ቁማር ነው የሚጫወቱት ሰዎቹ ላይ ቁማራ ይጫወቱ ባትፍቀድላቸው በመጨረሻ ይሄ መንግስትና ህዝብ ሆድና ጀርባ በትክክል የሚሆነው ህግና ስርዓትን ማስከበር ካቃተው ነው የመጀመሪያው የመንግስትና የህዝብ የኮንትራት ስምምነት ህግና ስርዓትን ማስከበር ነው አሁን አንዳንዴ ካድሬ ሁለት አይነት ነው አንዳንዱ ካድሬ እልም ያለ ፈጣጣ ነው ሁሉንም ነገር መደገፍ ነገ መንግስት ተሳስቻለሁ ሲል ወዲያው ተሳስቻለሁ ይላል አብሮ መጀመሪያ ግን ተሳስቶ ይሆናል ብሎ ለማሰብ እንትን አይልም መንግስትን የሚነካውን ሰው በሙሉ ማጥላላትና መንግስትን መልአክ አድርጎ ማስቀምጥ ይሄ ትልቅ ስተት ነው ጽንፈኞች ደግሞ የሁላችሁም ፅንፈኞች መንግስት የተባለውን አሁን ዶክተር አብይን ተመልከቱ የኦሮሞ ፅንፈኞች ምንልታል የነፍጠኛ ስርዓት ምን ያህል ዳርና ዳር እንደሆኑ ተመልከቱ የአማራ ጽንፈኞች ደግሞ ምን ይሉታል ኦነግ የትግራይ ጽንፈኞች ምን ይሉታል አህዳዊ ተመልከቱ ዶክተር አብይ ራሱ ነው የሚመራው ኢትዮጵያን ነው ግን ምን ያህል አራምባና ቆቦ እንደሆኑ ተመልከቱ የትግራይ ጽንፈኞች አህዳዊ ይሉታል ፌዴራላዊውን ሰው አህዳዊ እነሱ ነበሩ ነፍጠኛ ይሉታል እያረዱ እየገደሉ ነፍጠኛ ማለት ትርጉሙ ሌላ ነው እነሱ ግን እንደዚህ ሆነው መልሰው ዶክተር አብይን ነፍጠኛ ይሉታል የአማራ ጽንፈኞች ደግሞ ኦነግ ነው ይሉታል ይሄ ለእኔም የሚነግረኝ ነገር አለ ዶክተር አብይ ማካከል ላይ ነው ሀምሳ ዓመት ይቅርታ አርጉልኝና የበከተ ፖለቲካ ነው የተረከበው ሀምሳ ዓመት የቆሸሸ የዘቀጠ የነቀዘ ፖለቲካ ነው በሁለት ዓመት ውስጥ የሰራቸውን ስራዎች አንድ ሁለት ሶስት አራት ብለን ዘርዝነን መናገርና መጨረስ ያቅተናል ብዙ ነገሮችን አቻችሎ ለመሄድ የሚሄድባቸው ስንትና ስንት ፅንፈኞች ፓርቲ ውስጥ አንድ ወጥ ፓርቲ እኮ አይደለም ዶክተር አብይ እየመራ ያለው ኦነግ የትግራይ ፅንፈኛ የአማራ ፅንፈኛ እኮ ያለበት ፓርቲ እኮ ነው ይህን አቻችሎ እኮ ነው እየመራ ያለው ብልጽግና ራሱ መች ጠራ እንዴት አድርጎ ነው የሚጠራው ሽንፍላ ነው ሲታጠብ እንት የሚለው እማይጠራ እኮ ገና ረጅም ሰዓትና እንትን ይጠይቀዋል ይሄ ሰው አንድ ቀን ከአንድ በቱ ክፉ ነገር አውታወቅ እያንዳንዱ ስራ ላይ ግን ዶክተር አብይ መገኘት አለበት ትላላችሁ ውጭ ጉዳይ ላይም ትምህርት ላይም ጤና ላይም ችግኝ ተከላለ ኮሮናው ላይም መከላከያው ማስተካከል ሪፎርም ማድረግ እያንዳንዱን የሰራቸውን ስራዎችን ትንብያለሁ ይሄ በእውነቱ የሚያሳዝን ነው ኢትዮጵያን ማዳን የምትፈልጉ ሰዎች አግዙት ዶክተር አብይ ለታየ ቤሳ ቢስቲን አያደርግለትም ሊያደርግም አይፈልግም ሊያደርግም አይገባ ማንም ቤሳቢስቲን አያደርግልኝም። ማንም ማንም ቤሳቢስቲን አያወጣልኝ በእግሬ ወይም በታክሲ ነው መሄዳው ሲኖረኝ ደግሞ በኮንትራት ታክሲ ሄዳለሁ አምስት ሳንቲም የሚሰጠኝ የለም ማድ ቤት የለኝም በግልጽ ልንገራችሁ ማድ ቤት የለኝም ውጭ ላይ ነው ማበስለው ምግብ ማበስለው ስል ቤተሰቤ ወያኔው ይመጣና ኮንደሚኒየም አግኝተሃል ይለኛል እንደሱ መስለዋለሁ ምን ስለሆንኩ ነው ኮንደሚኒየም ነው የማገኘው በኪራይ ነው ምኖረው ተክራይች እንደ ማንኛውም ሰው ስለዚህ በጣም የሚያሳዝነውን ድርጊት እንቶ እስካሁን ድረስ በጥሞና ተከታትላችሁኛል አንድ ሺ አራት መቶ ሰው ላይቭ እየተከታተለ ነው የሚገኘው አቤት ወክቻው ሀቅና ሳቅ ፕሮግራም ዮኒማኛ ክላሲ ኢንተርቴንመንት ደሩ ዘሃረሩ እና በርካቶች ይህንን ፕሮግራም እንደሚያስተላልፉት አቃለሁ በራሳቸው ገጽ ላይ ሁላችሁም ኢትዮጵያውያን ወስዳችሁ በምትፈልጉት መንገድ ይጠቅመናል ካላችሁ መሄት ትችላላችሁ እንግዲህ እግዚአብሔር ሰላም ጤና ፍቅር መልካሙን በጎኑ ያደርግልን በሰላም ብኖር ሁላችንም እናተርፋለን በእልቂት ብኖር ሁላችንም እናለቅሳለን እግዚአብሔር ሰላሙን ያምጣልን። አንደኛ በእግዚአብሔር እናስብ በእምነታችን ሁሉ በእምነት እንመራ ሁለተኛ በሰውነት እንመራ ሶስተኛ በምክንያት እንመን እባክ ሜንጫውን ጣለው ይኸው አሁን አንድ ወያኔ የቁልቋል ሲጸዳዱት ይሄ የቁልቋል ሲጸዳዱ ጥሬውን አይታችሁታል ከስር አላስቀምጥ ይላልና የደረቀ ፋጡማ ሁሴን በሚል በምንም ተአምር ፋጡማ አደለችው ፋጡማ ምን በወጣት እስልምና የሚያስተምራት ስለ ሰላም ሃይማኖት ስለ ጥሩነት ስለ በጎነት ለምንድን ነው ፋጡማ ሁሴን ስምትነግደው ኪሮስ ደስ አይልም አባዲት ይሄ ጥሩ ነው ቀውስ አለች ትክክል ነው የአንቺን ቀውሶች አስቀምጠሽ ቀውስ ማለትሽ አይከፋኝም መሰደብ ያለ ነው ለሀገር እንኳን መሰደብ መገደል ያለ ነው ክርስቶስን በኤልዜ አለበት ብለዋል ነቢዩ መሐመድን አሳደውታል ማንኛውንም ሰው ሰድባላችሁ? ዋናው ትልቁ ነገር ቤተሰባችሁን መስደብ የለመዳችሁ ሰዎች እኔም ብትሰድቡኝ ከቶ እንዴት ሊገርም ይችላል ባለጌ ያሳደገው ይህንን ባያደርግ ነው የሚገርመው ውሃን ማን ያናግረዋል ቢባል